ሰላም ጤና ይስጥልኝ የተከበራችሁ የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ እኔ አለው እግዚአብሔር ይመስገን ደናነኝ ነኝ ዶክተር ዮሐንስ እባላለሁኝ እንኳን ወደ ሁለተኛው ቻናሊ ላይ በሰላም መጣችሁ እላለሁኝ በዚህ ቻናል ላይ ስለ ፍቅር ስለ ትዳርና ስለ ግንኙነቶች እጅግ በጣም ግልጽ በሆነ መልኩ የምናወራ ይሆናል ክብራትና ክብራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው በወሲብ ላይ ረዘም ላለ ጊዜ ለመቆየት የሚረዷችሁ የወሲብ ፖዚሽኖች ምንድናቸው ናቸው እንዲሁም ደግሞ እነዚህ የወሲብ አቀማመጥ ወይም ደግሞ ፖዚሽን የምንላቸው በወሲባዊ ግንኙነት ላይ ለመቆየት ይረዳሉ ወይንስ ደግሞ አይረዱም እንዲሁም ምን ማድረግ አለብን በግንኙነት ላይ ለመቆየት የሚለውን በስፋት የምንመለከት ይሆናል እስከ ፍጻሜው ድረስ አብራችሁን ቆዩ ለዚህ አስተማሪ ቻናል ደግሞ አዲስ ከሆናችሁም ሰብስክራይ ማድረጋችሁን እንዳትረሱ በቅንነት ላይክ ሼር በማድረግ ለሌሎችም እንዲደርስ አድርጉ እስከ ፍጻሜው አብረን እንቆይ ስለ ወሲባዊ ግንኙነት በሚወራበት ሰዓት እጅግ በጣም በርካታ ችግሮች አሉ በርካታ ሰዎች የሚያስጨንቃቸው በተለይ በተለይ ወንዶች በወሲባዊ ግንኙነት ላይ በጣም ረጅም ደቂቃ ስለመቆየት በጣም በከፍተኛ ሁኔታ ይጨነቃሉ ብዙ ጊዜ ወንዶች የወሲባዊ እርካታ ወይም ደግሞ ደስታ በግንኙነት ላይ ባለ እርቀት ወይንም ደግሞ ረጅም ሰዓት መቆየት የሚወሰን ይመስላቸዋል ነገር ግን ይህ በጣም ትልቅ የሆነ ስተት የሆነ አመለካከት መሆኑን መረዳት መቻል ይጠበቅባቸዋል ወሲብ ወደ ታች ጥልቀት ባለው ጡንቻማ አካል ውስጥ የተከማቸ ከፍተኛ የኃይል ማነቃቂያ ያስፈልገዋል ስሜታዊ በሆኑ የአካል ክፍሎች በኩል የሚደረግ ከፍተኛ እንቅስቃሴ ነው ለዚህም ነው ወሲብ በአንድ ጊዜ ህመምና ደስታ ተብሎ የሚጠራው በግብረስጋ ግንኙነት ላይ እንግዲህ በርካታ ሰዎች በግብረስጋ ግንኙነት ውስጥ ለዘላለም ቢቆዩ በጣም ደስታቸው ነው ይህም ለአንዳንድ ሰዎች ከባድ ሊሆን ይችላል ወሲብ ላይ መቆየት ብዙ ጊዜ ከባድ ነው ይህ በወንዶች ላይ የሚታይ መሰረታዊ ችግር ነው በመደበኛነት በወሲብ የደቂቃ ርዝመት ሳይሆን የጥንዶችን እርካታ የሚሰጠው የስሜት መረዳዳትና መተዋወቅ እንዲሁም ለስሜታችሁ ግልጽ በሆነ መንገድ መነጋገር ወሲብን አፋጭ ያደርገዋል የበርካታ ወንዶች ትልቁ ስተት ምን መሰላችሁ የወሲብ ደስታ የደቂቃዎች ርዝመት አድርገው መውሰዳቸው ነው ጤናማና ደስተኛ እንዲሁም እርካታ የተሞላበት ወሲብ ረጅም ደቂቃ የሚደረግ አይደለም ወሲብ የሚጣፍጠውና ሰውነታችሁን እስኪነግዛችሁ ድረስ የሚያስደስተው በፍቅር በመግባባትና ስሜቶቻችሁን በማወቅ የምታደርጉት ወሲብ ነው ወሲብን ጣፋጭ ለማድረግ ደግሞ በተለይ በዚህ ዘመን ግዜው እንደረቀቀ ሁላ የወሲብ አደራረግም እየረቀቀ መጥቷል ከነዚህ ውስጥ አንዱና ዋነኛው ነገር የወሲብ አቀማመጥ ወይም በእንግሊዘኛው ፖዚሽን የምንለው ነው ታዲያ በወሲባዊ እንቅስቃሴ ላይ ምን ያክል ደቂቃ መቆየት ያስፈልጋል የምንለውን አሁን እንተወውና ወደ ዋናው ጭብጡ እንመለስ በወሲብ ላይ ረጅም ደቂቃ ለመቆየት ምን ማድረግ አለባችሁ የሚለውን በሚገባ እናውራበት አንደኛ የወሲብ ፖዚሽን ወይም ደግሞ አቀማመጥን በየሁለት ደቂቃው መቀየር ነው ብዙ ጊዜ በርካታ ሰዎች በወሲባዊ ግንኙነት ላይ አንድ አይነት ፖዚሽንን ብቻ በመተግበር እስከ እርካታ ወይም ደግሞ እስከ ኦርጋንዜ ድረስ የሚደርሱበት ሂደት አለ አንድ አይነት ፖዚሽንን መጠቀም በግንኙነት ላይ ቶሎ እንድትጨርሱ የሚያደርጋችሁ መሰረታዊ ችግር ነው ነገር ግን በወሲባዊ እንቅስቃሴዎች ላይ ጤናማ የሆኑ የተለያዩ የወሲባዊ አቀማመጥ ወይም ደግሞ ፖዚሽንን በምትተገብሩበት ሰዓት ብልታችሁ በመጠኑ ረፍት ያገኛል ያ ማለት ለሰላሳ ሰከንድ ወይም ደግሞ ለአንድ ደቂቃ ፖዚሽኖችን በምትቀይሩበት ጊዜ ረፍት ያገኛል በዛ ጊዜ የወንድ ልጅ የዘር ፈሳሽ ወይም ደግሞ ስፐርም ለመውጣት ፈጣን አይሆንም ምክንያቱም ብሬክ ስለሚያገኝ የመመለስ አቅሙ እጅግ በጣም ከፍተኛ ይሆናል ስለዚህ በወሲባዊ እንቅስቃሴ ላይ ረጅም ደቂቃ መቆየት የምትፈልጉ ከሆነ አንደኛውና መሰረታዊ ነገር ምንመሰላችሁ የወሲብ አቀማመጥ ወይም ደግሞ ፖዚሽን የምንለውን በተቻለ መጠን አንድ አይነት አትጠቀሙ በየሁለት ደቂቃው በቻላችሁ መጠን ፖዚሽኖችን ብትቀያይሩ ተመራጭነት አለው አንድ አይነት አቀማመጥን ምትተገብሩ ከሆነ በአጭር ደቂቃ ውስጥ ኦርጋንዜ ላይ ወይም ደግሞ የእርካታ ጥግ ላይ ልትደርሱ ትችላላችሁ ስለዚህ ቢያንስ ብሬክ ለመስጠት ያክል የተለያዩ አቀማመጦችን ብትተገብሩ እጅግ በጣም ተመራጭነት አለው ይህ በግንኙነት ላይ ወይም ደግሞ በወሲባዊ እንቅስቃሴ ላይ ረጅም ደቂቃ እንድትቆዩ የሚረዳ መሰረታዊ ነገር ነው በርካታ ወንዶች የዚህ ችግር ተጠቂ ናቸው በጣም በግንኙነት ላይ ከሰላሳ ደቂቃ በፊት ጨርሳል ከሰላሳ ደቂቃ አልኩኝ ከሰላሳ ሰከንድ በፊት ጨርሳለው እንዲሁም ደግሞ በአንድ ደቂቃ ጨርሳለው የሚል ጥያቄ በጣም በከፍተኛ ሁኔታ ይመጣልኛል ታዲያ እነዚህን ችግሮችን የምትቀርፉት ወይም ደግሞ የምታሻሽሉት አንደኛው መንገድ የወሲባዊ አቀማመጥ ወይም ደግሞ ፖዚሽንን በተቻለ ሁኔታ በግንኙነት ውስጥ እያላችሁ በየሁለት ደቂቃው ወይም ደግሞ በየሶስት ደቂቃው ያክል የተለየ ወይም ደግሞ ሌላ አቀማመጥን መተግበር ይጠበቅባቸዋል በሁለተኛነት ሀሳብ ደግሞ የምናነሳው መሰረታዊ ነገር ወሲብ እየፈጸማችሁ የእርካታ ጊዜ ሲደርስ ወይም ደግሞ የዘር ፈሳሻችሁ ሊወጣ ሲቃረብ ብልታችሁን ከሴቷ ብልት ማውጣትና ከ30 ሰከንድ እስከ አንድ ደቂቃ በድጋሜ ሴቷ ብልት ውስጥ ሳታስገቡት ማሳረፍ ወይም ደግሞ ረፍት መውሰድ ይጠበቅባቸዋል በዛ መሃል። የስሜት መቀዝቀዝ እንዳይመጣ በተለይ የሴቷ ስሜት እንዳይቀዘቅዝ ከባድ ጥንቃቄ ይፈልጋል ለብልታችሁ እረፍት በምትሰጡበት ሰዓት ጥብቅ መሳሳም ወይም በጣታችሁ የሴቷን የስሜት ብልት ክፍሏን በመነካካት ስሜታችሁ እንዳይቀዘቅዝ ማድረግ ይጠበቅባቸዋል ይህ ሀሳብ መጀመሪያ ከነሳውት ጋር በጣም ተመሳሳይ ነው ልዩነቱ ምንድነው በውስባዊ ግንኙነት ላይ አንድ አይነት የወሲብ አቀማመጥም የምትተገብሩ ከሆነ ጊዜ ለመስጠት ልክ የእርካታ ጥግ ላይ በምትደርሱ ሰዓት ወንዶች ይታወቃቸዋል ልክ የዘርፈሳሻችሁ ሊወጣ ሲል ወይም ደግሞ እርካታ ሊሰማችሁ ሲል ይታወቃቸዋል ስለዚህ ልክ ያስሜት በሚመጣበት ሰዓት ብልታችሁን ከሴቷ ብልት በማውጣት ለብልታችሁ እረፍት መስጠት መቻል ይጠበቅባቸዋል ይህን የምታደርጉት ከስላሳ ሰከንድ እስከ አንድ ደቂቃ ብቻ ነው በጣም አጠር ላለች ማይክሮ ሰከንዶች ማለት ነው ወይም ደግሞ ሰከንዶች ስለዚህ ይህንን በማድረግ ስሜታችሁ በድጋሜ እንዲመለስ ታደርጋላችሁ በዛ ሰዓት ታዲያ የስሜት መቀዝቀዝ እንዳይፈጠር አንዳንድ በርካታ ነገሮችን በተቀረው ሌላ አካላችሁ ስሜትን ማጋጋል መቻል ይጠበቅባቸዋል ማለት ነው ስለዚህ ሁለተኛው መሰረታዊ ነገር ምንድን ነው የእርካታ ስሜት በሚሰማችሁ ሰዓት የብልት ንክኪን ማቆም መቻል ይጠበቅባችኋል ከቅድሙ ጋር የሚያያዝበት መሰረታዊ ምክንያት ምን መሰላችሁ ልክ ቅድም ፖዚሽን በምትቀይሩበት ሰዓት ብልታችሁ ያርፋል ከ ሰከንድ እስከ አንድ ደቂቃ እንዳልኳችሁ ስለዚህ አንድ አይነት አቀማመጥ ወይም ደግሞ ፖዚሽንም የምትጠቀሙ ከሆነ ኦርጋንዜ ላይ በምትደርሱበት ሰዓት ወይም ደግሞ ልትደርሱ ስትሉ በሚታወቃችሁበት ሰዓት የወንድ ብልቱን ከሴቷ ብልጥ እንዲወጣ በማድረግ ወሲብን ረዘም ላለ ደቂቃ እንዲቆይ ማድረግ ይቻላል ሶስተኛ ደግሞ ማድረግ ያለባችሁ ነገር ምን መሰላችሁ መሰረታዊ ነገር ኮንዶምን መጠቀም ነው ያለ ኮንዶም በምትጠቀሙበት ሰዓት ግንኙነት በምታደርጉበት ሰዓት እና በኮንዶም ግንኙነት በምታደርጉበት ሰዓት ያለው የእርካታ ጥግ በጣም በከፍተኛ ሁኔታ ይለያያል ያለ ኮንዶም አንድ ሰው ወይም ደግሞ አንድ ጥንዶች ግንኙነት በሚያደርጉበት ሰዓት ብልት ለብልት ያለው ፍሪክሽን በጣም በከፍተኛ ሁኔታ የጋለ ይሆናል ብዙ ጊዜ በርካታ ወንዶች ጠባብ የሴት ልጅ ብልት በጣም ለእርካታ አመቺ ነው ብለው ያስባሉ ምክንያቱም ይህ የሆነበት ምክንያት ለምን መሰላችሁ ብልት ከብልት ጋር በሚገናኝበት የፍሪክሽን ሁኔታ የወንዱ ኦርጋንዜ ወይም ደግሞ እርካታ እንዲፈጥን ያደርጋል ስለዚህ በርክ ብዙ ጊዜ በኮንዶም በምትጠቀሙበት ሰዓት ቶሎ የመርጨት እድላችሁ በጣም ዝቅተኛ ይሆናል እንደዚህ ወይም ደግሞ ያለ ኮንዶም ግንኙነት ከምታደርጉት የበለጠ ደቂቃ ትቆያላችሁ ምክንያቱም ያለው የፍሪክሽን መጠን ነው አንደኛ ኮንዶም በራሱ ቅባት አለው የሴቷ የብልት ቅባት ታክሎበት ግንኙነት በምታደርጉበት ጊዜ ብልታችሁ እንደ ልብ እንዲንቀሳቀስ ያደርጋል ኮንዶም ስለዚህ በዛ ጊዜ ቶሎ የእርካታ ስሜት ላይሰማችሁ ይችላል ምክንያቱም ያለው ፍሪክሽን ወይም ደግሞ የብልቶች መፋተክ that time ዝቅተኛ ስለሆነ ነገር ግን ያለ ኮንዶም በምትጠቀሙበት ጊዜ የወንድ ልጅ ብልት የራሱ የሆነ ቅባት የለውም በሴቷ ተፈጥሯዊ የብልት ቅባት ብቻ በግንኙነት ከምታመነጨው ተፈጥሯዊ ቅባት የሚታገዝ ይሆናል ግንኙነቱ ማለት ነው በዛ ጊዜ የብልት መፋተክ በጣም በከፍተኛ ሁኔታ ስለሚኖር ወንዱ ቶሎ የመርጨት ወይም ደግሞ ቶሎ የመርካት ስሜት ውስጥ ሊገባ ይችላል ስለዚህ ሶስተኛው መሰረታዊ ነገር ምን መሰላችሁ በግንኙነት ላይ ረጅም ደቂቃን መቆየት የምትፈልጉ ከሆነ ይህንን ችግር ለማሻሻል ኮንዶም መጠቀም ሌላው ተመራጭ መፍትሄ ነው አራተኛ ደግሞ ያስቀመጥነው መፍትሄ በግንኙነት እርካታ ወቅት ሀሳባችሁን ወደ ሌላ ማድረግ በግንኙነት ወቅት እንግዲህ በጣም ጥሩ የሆነ እርካታ እንዲሰማችሁ ግንኙነት እያደረጋችሁ ሌላ ቦታ ማሰብ ተገቢ አይደለም ነገር ግን ልክ ኦርጋንዜ ላይ ወይም ደግሞ እርካታ ላይ በምትደርሱበት ጊዜ ብዙ ጊዜ የወሲባዊ እንቅስቃሴ ወይም ደግሞ የግንኙነት እንቅስቃሴ ጭንቅላት ላይ እያተኮረ ነው አንድ ሰው በጭንቅላቱ ቀጥታ ግንኙነትን ወይም ደግሞ ወሲብን በጣም ቶሎ የሚያስብ ከሆነ በግንኙነት ወቅት ቶሎ የመርካት እድሉ በጣም ከፍተኛ ነው ነገር ግን ግንኙነት እያረጋችሁ የውሲባዊ እንቅስቃሴ ላይ ሆናችሁ ልክ ኦርጋንዜ ላይ በምትደርሱበት አካባቢ ከወሲብ ዓለም ውስጥ ወጥታችሁ ሌላ ነገርን ለማሰብ መሞከር በጣም ተመራጭነት አለው ምክንያቱም ግንኙነት የአይምሮ እንቅስቃሴ ነው ይህ እንቅስቃሴን ማድረግ ከባድ ሊሆን ይችላል ነገር ግን ከጊዜ ሂደት በኋላ ፕራክቲስ እያረጋችሁት እየለመዳችሁት የምትመጡት ነገር ነው አንድ ሰው ወይም ደግሞ ሁለት ጥንዶች ግንኙነት እያረጉ በግንኙነት ውስጥ ወሲብን ወይም ደግሞ እንቅስቃሴን የማያስቡ ከሆነና ሀሳባቸው ግንኙነት እያደረጉ ወደ ሌላ የሚያስቡ ከሆነ ፈጽሞ የእርካታ ጥግ አይሰማቸውም በግንኙነት ላይ ወይም ደግሞ በወሲባዊ እንቅስቃሴ ላይ ለመርካት በጥሞና ወሲብን ማሰብ መቻል ይጠበቅባቸዋል ወሲብን በጣም በከፍተኛ ሁኔታ የምታስቡት ከሆነ ስለ እንቅስቃሴው በጣም የምታስቡ ከሆነ ቶሎ የመርጨት እድላችሁ በጣም ከፍተኛ ነው የሚሆነው ነገር ግን ለማርዘም የምትፈልጉ ከሆነ እንቅስቃሴውን ጤናማ ለማድረግ ከፈለጋችሁ ግን ልክ ኦርጋንዜ ወይም ደግሞ የእርካታ ጥግ ላይ ልትደርሱ ባሰባችሁበት ሰዓት ሌላ ሀሳብን በማሰብ ስሜታችሁ ኖርማሊ እንዲመለስ እና በ ወሲባዊ እንቅስቃሴ ላይ ረጅም ደቂቃ እንድትቆዩ የሚረዳችው ሌላው መሰረታዊ መፍትሄ ነው ስለዚህ ይህንን መፍትሄ ብትተገብሩት እጅግ በጣም ተመራጭነት አለው አምስተኛ ደግሞ ማድረግ ያለባችሁ መሰረታዊ ነገር ስፖርታዊ እንቅስቃሴን መስራት መቻል ይጠበቅባችኋል በጣም በከፍተኛ ሁኔታ በኢትዮጵያውያኖች ዘንድ የማይተገበረውና በግንኙነት ሰዓት ደግሞ እጅግ በጣም የሚጠቅማችሁ መሰረታዊ ነገር ምን መሰላችሁ ግንኙነትን በጣም ውጤታማ ማድረግ ከፈለጋችሁ ረጅም ደቂቃ እንዲሁም ደግሞ ጠንካራ አቅምን ያማከለ ግንኙነትን ማድረግ የምትፈልጉ ከሆነ ወሲባዊ እንቅስቃሴን በጣም ለማጠንከር እንዲሁም ደግሞ ለማርዘም ስፖርታዊ እንቅስቃሴን በሚገባ መስራት መቻል ይጠበቅባቸዋል በርካታ ሀበሾች ከዚህ የራቁ ናቸው ስለዚህ ልምድ ማድረግ መቻል ይጠበቅባቸዋል ስፖርታዊ እንቅስቃሴ አንደኛ በግንኙነት ላይ ጠንካራ እንድትሆኑ ያደርጋቸዋል ረጅም ደቂቃ እንድትቆዩ ይረዳቸዋል በጣም ኢፌክቲቭ የሆነ ለውጥ የምታገኙበት መሰረታዊ ነገር እንቅስቃሴን ማድረግ ነው እንቅስቃሴ ማድረግ ሙሉ በሙሉ ሰውነታችሁን ይቀይረዋል ስለዚህ በጣም ጠንካራና አክቲቭ እንድትሆኑ ያደርጋቸዋል እንዲሁም ደግሞ ስንፈተ ወሲብንም ይከላከላል ስለዚህ እንቅስቃሴን የአካል ብቃት እንቅስቃሴን ማድረግ እንደ ኤሮቢክስ ያሉ እንቅስቃሴዎችን ማድረግ በወሲባዊ ግንኙነት ላይ እጅግ በጣም የተሳካ ደስታን እንድታገኙና ረጅም ደቂቃ እንድትቆዩ የሚረዳችው መሰረታዊ ነገር ነው በሌላ ሁኔታ ደግሞ በምናነሳበት ጊዜ በወሲባዊ እንቅስቃሴ ላይ የተለያዩ ፖዚሽኖችን መቀየር እንዴት ነው ግንኙነትን ያጠናክራለይ ወይም ደግሞ ረጅም ደቂቃ ለመቆየት ይረዳለይ ብላችሁ ጠይቃችሁኛል። በወሲባዊ እንቅስቃሴ ላይ የተለያዩ ፖዚሽኖችን መከተል በወሲብ ላይ እንድትቆዩ ረጅም ደቂቃ እንድትቆዩ ፈጽሞ አይረዳችሁም በወሲባዊ እንቅስቃሴ ላይ ረጅም ደቂቃ ለመቆየት የሚረዳው ምን መሰላችሁ ቢያንስ እንቅስቃሴውን እያረጋችሁ ቅድም እንደነገርኳችሁ በየሁለት ደቂቃውና በየሶስት ደቂቃው ይህንን የወሲብ አቀማመጥን የምትቀይሩ ከሆነ ብልታችሁ ከሴቷ ብልት ውስጥ በመውጣት ረፍትን ስለሚያገኝ የኦርጋንዚያችሁ ወይም ደግሞ የእርካታ ጥጋችሁ ሊራዘም ይችላል ቶሎ የመርጨት እድላችሁ በጣም ዝቅተኛ ይሆናል ነገር ግን አሁን ለምሳሌ የውሻ አቀማመጥ የምንለው አለ ወይም ደግሞ ዶጊስቴል የምንለው በፈረንጆቹ ይህንን የወሲብ አቀማመጥ ብቻ ተከትላችሁ እሱም ብቻ የምታደርጉ ከሆነ በተለይ በተለይ ይህ የወሲብ አቀማመጥ ወንዱ ቶሎ እንዲረካ የሚያደርግ የወሲባዊ አቀማመጥ ነው ስለዚህ የተለያዩ የወሲብ አቀማመጥን ተከትላችሁ አንዱ ላይ ብቻ ፎከስ ማድረግ ግዴታ ረጅም ደቂቃ ለመቆየት አይረዳችሁም ነገር ግን ግንኙነቱን በምታደርጉበት ሰዓት በየሁለት ደቂቃውና በየሶስት ደቂቃው ብሬክ የምትሰጡ ከሆነ ወይም ደግሞ ረፍት የምትሰጡ ከሆነ በተሻለ ሁኔታ ብልታችሁ ሊያርፍ ስለሚችል ረጅም ደቂቃ እንድትቆዩ ከሚረዳችሁ መሰረታዊ እንቅስቃሴዎች ውስጥ አንዱ ነው ስለዚህ ክብራትና ክብራን ተመልካቾቼ የዛሬው ትምህርታዊ ስለ ግንኙነት ያነሳውት ምክር ሀሳብ እንደተማራችሁበት ተስፋ አረጋለውኝ በርካታ ሰዎች በጠየቃችሁኝ ጥያቄ መሰረት የሰራውት ቪዲዮ ነው ማለት ነው በዚህ ቻናል ላይ አሁንም ስለ በርካታ ስለ ወሲባዊ እንቅስቃሴ ችግሮች በጣም በከፍተኛ ሁኔታ የምናወራ ይሆናል በዚህ ቻናል ላይ ስለ ወንዶች ሞሮፍ እናወራለን ሌላ በሄልዝ ኤዱኬሽን ቻናል ላይ ደግሞ ስለ ሴቶች መሰረታዊ ችግሮች ስለ ማዕፀን ችግሮች እንዲ ደግሞ ከእርግዝና ጋር በተያያዙ መሰረታዊ ችግሮችን እያወራው እገኛለው በዚህ ቻናል ላይ ደግሞ ስለ ወሲባዊ እንቅስቃሴ ስለትዳር ትዳር ስለ ግንኙነት በሚገባ የማስተምራችሁ ይሆናል እንደተመቻችሁ ተስፋ አረጋለሁኝ ላይክ እና በማድረግ ለሌሎችም አዳርሱ ስል በአክብሮት ጠይቃችኋለሁኝ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቻር ያቆየን መልካም ጊዜ መልካም ቆይታ ቻው ቻው